ذكر وفولك كتلت على لو زين بارس نم كتلت طقمه سمعني بس كوات نجات بالله لو متكس ولا يصافا انا بس كبرت اور بس راس على من يارك شنو بيت است كون ذا بوست ما نو واتساب ماي فاميلي زارين بابدا فيديو تملشيلاچو መጥቻለሁ ማለት ነው። ዛሬ ማዳዲስ የሆኑ ቀልዶችን እናያለን። ፈታ ዘና ምንልባቸው አዳዲስ ቀልዶችን ያያየን አብረን ፏ በትንሽር ምናምን እንላለን ማለት ነው። ለማንኛውም ለዚህ ዩቲዩብ ቻናል አዲስ ቆናችሁ ላይክ ሰብስክራይብ ሼር ያደረጋችሁ ይሄን ቪዲዮ ለወዳጅ ዘመዶቻችሁ የጋበዛችሁ የቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። አሁን ደግሞ በቅርቡ በተለያዩ ሶሻል ሚዲያዎች እንመጣለን ማለት ነው። በኢንስታግራም እንደምታቁኝ ቃል ብላችሁ ሰርች ማድረግ ትችላላችሁ። እንዲሁም ደግሞ ቲክቶክ ላይ እንደዛውም ቃላ ብላችሁ ሰርች ማድረግ ትችላላችሁ። በፌስቡክ ብቻ ነው የምጠው ሰሞኑን ፌስቡክ ላይ በቅልላችኋለሁ ማለት ነው። ላይክ ሰብስክራይብ ያደረጋችሁ ስለምታበረታቱኝ አመሰግናለሁ። ሙሉ ቪዲዮን ተከታተሉን መጨረሻ ላይ መጨረሻ ላይ በያቁም ያለው አንገናኝም። ምክንያቱም እናንተ ፈገግ ይያላችሁ ላይክ ሰብስክራይብ አርጋችሁ በዛው ነው መነሰናባበት ወይ እኔ መሰለ ፊት ካያችሁ የምን አሸሽ ብሮ ወሰይ ነው በዛው መነሰናባበት አለ ማለት ነው። ሙሉ ቪዲዮውን አይታችሁ ላይክ ሰብስክራይብ ሼር እንዳይረሳ ዘፍታይ ጀና የባጌ መርከማ ተፋት ቆደቹ ጀነት ፍትሮ ጀተሻን ጀቺ ዩ ጊቭ ኢት አፕ ተጀና በዛፕ ማፊያና ሲየቺ ጀጀ ሸዋኒ ቢብሮ ጎንደ ያህናችን ቢብሮ ጌት ኢት ያዊ ዌ ያዊ ዌ ያዊ ዌ ያዊ ዌ Ya we we ya we we ya we we ya we we Up everybody for them hard up the matna oh I let I come I should not have the future wait I age how no and I been up for game be shake I could them try to keep me me so not be when you get up get I get as I get no we go አረ ይሄ ነገር በተወሳ አረ እንዳጨርሽው እሺ ትጀመራት ግን ማለት ነው ወንድ ነው የሚል ይችላል ታዲን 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 አረ ምን ቀልዴ ነው ሰራተኛ አንቺ እምቺ ዱን ታዲን ዱን አብ ባዲን ባዲን አባስኳት ነገት ማለት ነው ደንዳሉ መቼም ቢሆን ከራሳችሁ በፊት ለሰዎች ቅድሚያ እንዳትሰጡ ይቆጣጣሉ። ከፈተና ተመልሰናል ለገደለው ንግባ የደረሰኛ እሱ ነበር። ያው ደስ የሚል የሚያስተላልም ደባባለው ደስ የሚል ደባብ ሩብ ወድንጭ ይገማለት በጣም ረጅም ጊዜ ካያዋቸው ከቆዩ ልጆች ጋር ተገናኝተና አሪፍ ቆይታ ነበረኝ ማለት ከዚህኛው አንግል ማለት ነው። ወደ ሌላኛው አንግል ንግባ ከምን ልጀምር? ከምግብ ልጀምር? ሽንት ቤት ሽንት ቤት መጸዳጃ ቤት ሬስት ሩም ቶይሌት ግጥም ብሎ ተቃ ራፕ ባራሱ ባራ ደስ ይለኛል። ወይ እኔ ዩኒቨርሲቲ ውስጥ ምንድነው የተፈጠረው? በጣም የሚያስጠላ ሽንት ቤት ነው። ሰርቫይቭ ማረጋችሁ ነው ማለት ሽታ ስታልፉ ብቻ ሽታ ጠረኑ ከሩቅ ይጠራል። ሌሎም ጥቅሱ ላይ ይጻፋል በስ ኪብርቶ ኦር በስራስ አይደለም በምን ደማውራ እናንተ ገምቱት በኢየሱስ ላይክ ዮና ሊንጃ አላነበርኩም እንጂ በቀናተ ገረጣፊት በቅባት ያውዛ ምናምን ለማውራት ራስ ይከብዳል። 5 ቀን ሙሉ አልሄድኩም ቻኑ ቤት ማለት ስድስተኛ ቀን ሲያቀተኝ በቃ ገባው ምንም አያረግላችሁም ገብቼ ምን ዝርዝር አልሰጣችሁም እንዳረኩ ግን በኢየሱስ ያዞራ ልትወድቁላት ትችላላችሁ። ደሙ ምን ያካክላል በጌታ በኢየሱስ ስም ከሰው ውስጥ የሚወጣ አይመስልም ከሰው ውስጥ የሚወጣ አይመስልም የምሬን ነው የምናገረው ባይዘው አም ግባ ብዳ ነው እንደሚዘጋቸው አላለ የበላችሁ ከሆነ ፕሊስ ይሄን ቪዲዮ አትዩት። በቃ ሽንት ቤቱ ሌላ አንድ 8 ፓርቲ ፈልጋ ከዛ ውጭ ያለው ነገር እናው ምግቡ የግቢው አክሲድ አይደብርም። ከዛ ግን በኢየሱስ ሆዴ የተረበሸ ከተማ ነበር የሆነው
እንደ ፎገራ ውስጥ ጮለ ይጮ ብራው ያ ሲሚንቶና ተመቀላቀል ላይ መስለው ሆዲ ለድሜ ለሎሚና ስፕራይት ደረሱልኝ ግን ያው የግቢው ምግብ ቤት ነው ለሽንት ቤቶቹ ተጽኖ አድማ መነሳት አለባቸው ሽንት ቤቶች መንግስት ቤት ምግብ ቤቶች አድማ መነሳት አለባቸው የሚል አይዲያ አመጣለሁ ከዛ ውጪ ግን ከመንግስት ቤቱ ውጪ አንዱ ጋር ማለት ነው ኢሉሚናቲ ነው መስለው አንዴ ነው ያለው እንጀራ አንዳንዱ ጋር ደግሞ በዘነ ስራ ጂፕሰን የሆነ እንጀራ ነበር እና ላይክ ሜኑ ራሱ ቢቀርብ ደስ የሚለኝ ነው ዛቤ ሰይድ ጂፕሰን በእንቁላል ጥብስ ጂፕሰን አይ በስጋት ከዚህ ውጪ ብራኑ አጣብጨብላ አለ ባይዘው ዋው ዋው ያ አንጃ ያንተ አይዲያ እንዴት መናገር እንደምችል አላውቅም እጪ አጣብጨብይ ብቻ ዝም ይላልው peace out ከኛ ቤት አጠገብ አንድ ልጅ አለችና ማንንም ቀና ብላ አታይም በቃ ጸበኛ ነች በጣም ጭምት ነች ሱቆ ታንገቷ አንደፍታ ማንንም አታናግር የሚሰፈርሰው ይሄ በቃ ፍሪጅ ራሱ ስከፍታ አንኳክታ ነው የሚባሉ አይነት ሰዎች አሉ አይደል ጫዋ ሰዎች እንደዛ ነች የምር ጫዋ ነች በቃ ቀጥ ብለው ደብይቷ ነው የሚገበው ምናምንና እኔ ይቅርታ ይሄንን ጥያቄ ስለጠየቅኩ ግን ሁሉ ግዜ ስቶሪዋ ከቤት አጥጣም ኮልጅቷ ስቶሪ ላይ ምናምን ምታረገው በደሊናን ጾ እኔ ኃጢያተኛ እርኩስ ነኝ ምናምን እና ንሳጥሩ እኮ ነው ግን ምን ያርክሽ ነው ቤት ውስጥ እኔ እንኳን ወጥቼ ብዙ ወጣለሁ እኔ ኃጢያት ምንድነው ቤት ውስጥ ስነሳ ጸጉሬ እኮ ነዛ ቡስት ማን ነው ጊዮቹን ያስመስላል አለችኝ ማዘር እና እኔ ላይክ ምንም አላሰብኩበትም ሁለቴ ራሱ አላሰብኩም ወዲያው ምን አረክ ላይክ በቃ አንድም አላሰብኩም ማለት ነው ጸጉሬን ቀየርኩት እዚ ማን ይሄ ጆሮ ጌጣችሁን ቀለማችሁን የምታሲዙ ወንዶች ጸጉራችሁን የምትሰሩ ወንዶች ከጀርባ አንድ ሰው ጀርባችሁን ብሎ ቢጥላችሁ እኔ ልወበትም ሁላችሁ ማስተካክሉ በቃ ከራስ ነው የሚጀመረው ጊያ ለማምሰል ከራስ ነው የሚጀመረው እና እኔም ቀወማለሁ መቆም ሳይሆን እንገላለን ካገኘን ይመጫል አካውንት ዋርኒንግ ካለም እዚህ ጋር ማለት ነው ሂቶን ደሞች ገብረስ ደሞ አይሁንን እንቀወማለን እንቀጠቀውማ ምንም ተማጣው ፋይዳ የለም ብራዘር ጠቁመኝ ሰማ ጠቁመኝ ከትለታለሁ ዘግንባሩስ ነው ከትለት ጠቁመኝ ሰማኝ ወንድም ጠቁመኝ እሺ ይሄት ምንገኝ ጠቁመኝ ተቃውሞ ምንም ተማጣው ፋይዳ የለም ከመረገጥ እነሱ ማጥፋት ነው ያስፈልጋል እኚህ ብልሹ ላገኛችሁ